ሰላም ሰላም፣ ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናቸው። ይሙራቴክ ነው፣ ሙራቴክ ዩቲዩብ ቻናላችን ነው። ይሙራቴክ ዩቲዩብ ቻናላችን ከዚህ በፊት የተለያዩ ቪዲዮዎች ሰራላችሁ ቆይቷል። ዛሬም ልክ እንደዚህ አንድ አዲስ ቪዲዮ ጀላችሁ መጥቻለሁ። ከዚህ በፊት የሰራላችሁ ቪዲዮ ተመልካች ኦንላይን ላይ ቤታችን ላይ ቁጭ ብለን ዋይፋይ ብቻ የምንጠቀም እንዴት ቢዝነስ ማግኘት እንችላለን የሚሉ የተለያዩ ቪዲዮዎች ሰርችላችኋለሁ። ዛሬም ልክ እንደዚሁ አንድ አዲስ የሆነ ምርጥ የሆነ ስራ ይዤላችሁ መጥቻለሁ ማለት ነው። እንግዲህ የዛሬው ስራችን የሚሆነው ቪዲዮ ምንድን ነው ካላችሁ ደግሞ እንዴት ነው ኦንላይን ላይ ቁጭ ብለን ዋይፋይ ብቻ በመጠቀም ቢዝነስ መስራት እንደምንችል አንድ አዲስ ስራ ይዤላችሁ መጥቻለሁ። ተመልካች በትክክል እንድትከታተሉ ይጠይቃለሁ። ይህ የዛሬው ስራ የሚሰራላችሁ ቪዲዮ በትክክል እናንተ ከሰራችሁ ካልሰለቻችሁ በቀን እስከ $20-$30 ድረስ የምታገኙበት ስራ ይሆናል ማለት ነው። ስለዚህ በደንብ ተከታተሉኝና እናንተ ቪዲዮውን በደንብ አይታችሁ እንድትሰሩበት ፈልጋለሁ። ተመልካች እንግዲህ ይሄ ሳይት ምንድን ነው የሚባለው ካላችሁን፣ ከዚህ ጋር ኤርን ቢት ኮይን ነው የሚለው። ኤርን ቢት ኮይን ዶት ፋን ይላል። እንግዲህ ይሄ ሳይት ሊንኩ ዲስክሪፕሽን ቦክስ ላይ አስቀምጥላችኋል። ተመልካች እንዴት አድርገን ነው መሰብሰብ የምንችለው፣ እንዴት ነው ሬጂስተር ማድረግ የምንችለው የሚለውን ደግሞ እኔ አሳያችኋለሁ። ተዋል ዲስክሪፕሽን ቦክስ አስቀምጥላችኋለሁ ሊንኩን። ያ ሊንክ ክሊክ ስታደርጉት የሚመጣላችሁ ይሄ ይሆናል ማለት ነው። ይሄ ሲመጣ ከዚህ ጋር እንደምታዩት ሬጂስተር የሚላለ የግድ ሬጂስተር ማድረግ ይጠበቅብናል፣ አዲስ ስለምንሆን ማለት ነው። ሬጂስተር ስናደርግ ከዚህ ጋር ኢሜል ይጠይቀናል፣ ቀጥሎ ዩዘር ኔም ይጠይቃል። ዩዘር ኔም እናስገባለን፣ ከዚህ ጋር ፓስዋርድ ይጠይቃል። እንደዚህ አድርገን ፓስዋርድ እናስገባለን። ከዚህ ጋር አይ አም ኖት ሮቦት የሚለውን የግድ መምረጥ ይጠበቅብናል። ይህኛውን እንመርጥለታለን። ከዛ ቬሪፋይ እንለውና እዚህ ጋር ተመልካች ምን እንለዋለን? ሬጂስተር እንለዋለን ማለት ነው። ተመልካች ሬጂስተር ልክ እንዳደረግ ነው የሚመጣልን ይሄ ይሆናል ማለት ነው። እንግዲህ ሬጂስተር ስናደርግ ይሄ ይመጣል። እዚህ ጋር የሚሰጠን የተለያዩ ቶክን መሰብሰቢያዎች ናቸው። እነዚህ ቶክኖች ከሰበሰብ በኋላ እንዴት አድርገን ወደ ምንፈልገው ካረንሲ እንቀይረዋለን። ከዚህ ጋር የምትፈልጉ ብዙ አይነት ካረንሲዎች አሉ። እዚህ ጋር ቢትኮይን አለ፣ ሊትኮይን አለ፣ ዶጅ አለ፣ ቢትኮይን ካሽ አለ፣ ኢቴሪየም አለ፣ ዳሽ አለ፣ ብዙ አይነት የምትፈልጓቸው አሉ። ትሮን ራሱ ቲአርኤክስ አለ፣ እዚህ ጋር እንደምታዩት ሸበኢኑ አለ። ሁሉም የኮይን አይነቶች አሉ። ከዚያ እና የምትፈልጓቸውን ትመርጡና የሰበሰባችሁን ኮይን ወደ የምትፈልጉት አይነት ከረንሲ ቀይራችሁ ዊዝድሮው ታደርጋላችሁ ማለት። ተመልካቾች እንግዲህ ዋናው ቁም ነገር ከዚህ ጋር እንዴት አድርገን ነው ኮይኖችን የምንሰበሰባቸው፣ ቶክኖችን የምንሰበሰባቸው፣ ከዛ በኋላስ እንዴት ዊዝድሮ እናደርጋለን የሚለውን አሳያቸው። ተመልካቾች ይሄ ደግሞ ዊዝድሮ ለማድረግ አያስቸግርም። ኢሚዲየትሊ እንዳስገባለት ዊዝድሮ ማድረግ ይቻላል ማለት ነው። አሁን መጀመሪያ እንዴት ቶክን እንደምንሰበሰብ ላሳይ። መጀመሪያ እዚህ ጋር ፎሴት የሚላለ ፎሴት የሚለው ላይ ክሊክ አድርገን እነዚህ በየደቂቃው 20 ቶክን ይሰጠናል ማለት ነው። እነዚህ ቁጥሮች ከዚህ 2 + 2 የሚላለ እዚህ ጋር እንደምታዩት ይሄን 2 + 2 ከዚህ ጋር 4 ይሆናል ማለት ነው። ይሄን ሴሌክት እናደርጋለን። ከዚህ ደግሞ ተጨማሪ ሌላ ማለልክ እንደዚህ 3 + 4 የሚላለ 7 የሚለውን መርጠን እንነካልታለን። ከዛ አሁንም ደግሞ 3 + 2 = 5 ይላል። 5 መርጠን እዚህ አይ አም ኖት ሮቦት እንልና እንዴት እናደርገዋለን። ከዚህ በኋላ ኮሌክት ሪዋርድ የሚላለ እንግዲህ ኮሌክት ሪዋርድ የሚለውን ሴሌክት ሳደርግለት 20 ቶክን ወይም 8 ሸበዒን ይሰጠኛል ማለት ነው። እንግዲህ እነዚህ የሰበሰብኳቸውን ቶክኖች አንድ በዚህ መንገድ መሰብሰብ እንችላለን። ሁለተኛ ደግሞ በደንብ ከሰበሰብን በኋላ አውቶ ፎሴት የሚላለ አውቶ ፎሴት ማለት በራሱ ደቂቃውን እየቆጠረ ቶክን ይሰጠናል ማለት ነው። ሌላው እና ዋናው ደግሞ መሰብሰቢያችን የትኛው ነው ካላችሁ፣ ይሄ ደግሞ እዚህ ጋር እንደምታዩ ሾርት ሊንክ ነው። ሾርት ሊንኮችን በማየት በቀን እስከ 2000 ቶክን ድረስ ይሰጥናል። ምን በማየት ብቻ? ሾርት ሊንክ በማየት ብቻ ማለት ነው። ከዛ ፒቲሲ የሚላለ ለምሳሌ አንድ ቶክን እዚህ ጋር ለክፈት። እንግዲህ ይህን ቶክን ስከፍትለት 80 ይሰጠኛል። ይህች ሊንክ ስከፍትለት 80 ቶክን ይሰጠኛል። እዚህ ጋር እንደምታዩት
የገደል ድንኩር እስከ ጨረሰ
Thank you.